እንደምሰነበታችሁ የተከበራችሁና የተወደዳችሁ የሬዲዮ ፕሮግራማችን አድማጮች፣ የፌስቡክ ገጻችን ተከታታዮች፣ የዌብሳይታችንም ተመልካቾች እንደምንከረማችሁ እንደምንሰነበታችሁ፣ ዛሬ እዚህ ስቱዲዮችን አንድ እንግዳ ይዘንላችኋል። እንግዳችን ጋዜጠኛና የኢንተርኔት አምደኛ እንደዚሁም ደግሞ የሰብአዊ መብት ጉዳዮችን የሚከታተል እስክንድር ነጋ በቅርቡ ነው ከእስር የተፈታው። ከስድስት ዓመት ተኩል በኋላ ነው ከእስር የተፈታኸው። እንግዲህ ከዛ በፊት ደግሞ 7 ጊዜ በተለያዩ ጉዳዮች በተለያዩ ጊዜዎች ታስረሃል። እንኳን ወደ አሜሪካ ድምፅ ስቱዲዮ በሰላም መጣ። በጣም አመሰግናለሁ ጽዮን። በጣም ደስ ይለኛል ስለተጋበዝኩኝ። አመሰግናለሁ፣ ክብርም ይሰማኛል። እግዚአብሔር ያክብራቸው። እስክንድር ግን እንደው ወደ ጥያቄው ከመግባታችን በፊት ዋሽንግተን ዲሲ የሚገኘው ቢሮችን ጋብዘንህ ስትመጣ፣ ብዙ ጊዜ እንግዶች ስንጋብዝ እዚህ አካባቢ ሲደርሱ ወጥተን እንፈልጋቸዋለን፣ በየቱ ጋ ናችሁ፣ በየቱ ጋ ነን፣ እዚህኛው መንገድ ላይ ነን እንላለን። አንተ ግን እንደው ልክ እንደ አሜሪካ ድምፅ ሰራተኛ ቀጥ ብለህ በር ላይ ነው ያገኘን እና ዋሽንግተን ዲሲ እናንተ ያላችሁ ዝምድና ምንድን ነው? እኔ ብዙ ዘመን ኖሬያለሁ ዋሽንግተን። ስለዚህ እዚች ቢሮ ገብቼ ባላቅም፣ እዚህ ፊት ለፊት እንደምታውቂው ሜዳ አለ፣ ሞል አለ፣ ዋሽንግተን ሞል ይባላል። በጣም ትልቅ ሜዳ ነው። ዋሽንግተን ሞል ላይ የመጣ ሁሉ ጊዜ ጆግ አደርግ ነበረ። በየቀኑ ሮጣለሁ ጠዋት ጠዋት እና እዚህ አካባቢ ኖር ነበረ። ትንሽ ራቅ ያለ እዚህ ሰፈር ማለት ነው። ትንሽ ራቅ ይላል፣ ብዙ ሩቅ አይደለም። ትንሽ ብሎክስ አለፍ ብሎ ኖር ነበር እና እዚህ እየመጣሁ ግን ሞሉ ላይ ጆግ ሳደርግ ሁሉ ጊዜ እዚህ በኩል አልፍ ነበረ። ስለዚህ ይሄ ሰፈር እኔ በደንብ የማውቀው ሰፈር ነው። ራሴ ድሮ ሰፈር የተመለስኩት ዋሽንግተንም እኔ ያደግኩባት ከተማ ነች። ሳንፎርድ ነው የተማርከው የመጀመሪያ ደረጃ ትምህርትን፣ ከዛ ሀይ ስኩል እዚህ ተምረሃል። የት ነው የተማርከው? እዚህ ዋሽንግተን ዲሲ አካባቢ ነው ወይስ ወደ ሜሪላንድ ነው? ብዙ የተማርኩት አክቹዋሊ ሳንፎርድ ነው። ሳንፎርድ የመጀመሪያም ሁለተኛም ደረጃ ትምህርትን ተምሬያለሁ። እዚህ ደግሞ በምማርበት ጊዜ አሜሪካን ዩኒቨርሲቲ የሚባል አለ እዚህ ዋሽንግተን ዲሲ ውስጥ፣ እዛ ተምሬያለሁ። ሀይ ስኩል አልተማርክም? እዚህ አሜሪካን ዩኒቨርሲቲ ብቻ ነው የተማርከው? አሜሪካን ዩኒቨርሲቲ ነው። ወደ መጨረሻ ላይ ነው የመጣሁት። ዋሽንግተን ዲሲ በሚገኘው ዳላስ ኤርፖርት ውስጥ ትልቅ አቀባበል ነው የተደረገልህ። ብዙ ህዝብ ያለበት ብዙ ሰው የመጣበት አቀባበል ነበር እና እንግዲህ ጋዜጣ ላይ ነው ለረጅም ጊዜ የሰራኸው። ጋዜጣ ላይ የሚሰሩ ሰዎች ደግሞ በመልክ አይታዩም፣ አይታወቁም። ስለዚህ ስትታሰር የነበረው ሰዎች የሚለዩ የሚያውቁህ እና ስትፈታ ያለው ልዩነት ያለው ይመስለኛል። እና ምን አልክ ስትወጣ ከኤርፖርት ውስጥ ያን ሁላ ሰው ስታይ? በጣም ነው ደስ አለኝ። ደስ ያለኝ ይልሻለሁ፣ ግን አንድ ነገር ደግሞ ገነዘባለሁ። ያ አቀባበል በግል ለእኔ የተደረገ አቀባበል አይደለም፣ ለትግሉ የተደረገ አቀባበል ነው። ለሰላማዊ ትግል እኔ ለረዥም ዘመን ህይወቴን በሙሉ ያሳለፍኩበት ማለት ነው። ያለፉትን 2 አስርት ዓመታት በሰላማዊ ትግሉ ላይ ነው የነበርኩት እና ለዛ የተደረገ አቀባበል ነው። ያንን ግንዛቤ ውስጥ አስገብቼ ነው ደስታ የተሰማኝ እንጂ በግል ለእኔ እኔ የተለየ ማለትም የተለየ ነገር ስለሰራው ወይም የተለየ ዋጋ ከሰው የተለየ ዋጋ ስለከፈልኩ የተደረገልኝ አቀባበል ነው የሚል ብዥታ አልነበረብኝም እና የለፋንበት ነገር ፍሬ አስገኝቷል፣ ውጤት አስገኝቷል። ረዥም ጊዜ ፈጅቶብናል፣ ግን ኢትዮጵያን ወደ ለውጥ ጎዳና ውስጥ ከቷታል። ይሄ የሰላማዊ ትግል ፍሬ ነው እና ያ ይሁና የዛ ያመጣው ፍሬ በመሆኑ በጣም ደስታ ሰምቶኛል። በነገራችን ላይ ይሄ የሰላማዊ ትግል በሚመለከት ከዚህ በፊት ለተደረገው ብቻ አይደለም፣ አሁንም ገና የሚጠብቀን ሰላማዊ ትግል አለ። የተነሳንበት ሰላማዊና ዲሞክራሲያዊት ሀገር የመገንባት ሂደት ገና አልተጠናቀቀም፣ ሽግግር ወቅት ላይ ነን። ስለዚህ በአንድ በኩል ይሄ ህዝብ ወጥቶ ሲቀበለን፣ አዎ ከዚህ በፊት የከፈላችሁት መስዋዕትነት እውቅና እንሰጣለን፣ ግን አሁንም አደራ አለባችሁ እያለ ነው። በዚህ እስቲ ወደ ቤተሰብ እንሄድ፣ እንደው ወደ የፖለቲካ ጉዳይ ሳንገባ እና በዚህ የአቀባበል ስነስርዓት ላይ ከረጅም ጊዜ ከ4 ዓመት ወይም ከ5 ዓመት በኋላ ቤተሰቦችህንም ያገኘህበት ነው። ከእስር ቤት ስትወጣ አዲስ አበባ ላይ ስላልነበሩ ቤተሰቦች፣ ከቤተሰብ ጋር ያለው ርቀት በመሀል በእስርም እንደገና ደግሞ በአጠቃላይ በምትሰራውም ሁኔታ ከቤተሰብ ጋር ያለው ክፍተት ወይም ርቀት ያሳደረብህ ተጽዕኖ የለም? ለምሳሌ ከባለቤት ጋር የፍቅር ጊዜ የትዳር ጊዜ የምትሉ ነበራችሁ ከሰርካለም ጋር? እንግዲህ እኔና ሰርካለም ከተገናኘን አሁን 20 ዓመታችን ነው። ገና ከትምህርት ቤት ስትወጣ ነው የተገናኘ ነው፣ ሀይ ስኩል ስትጨርስ ነው የተገናኘ ነው እና አሁን 20 ዓመት ሆኖ ነው።
በዚህ 20 አመት ውስጥ እና ሰርካለም ረፍት ኖሮን አያውቅም። በትግል መድረኩ ላይ የተገናኘ ነው፣ በፕሬሱ መድረክ ላይ የተገናኘ ነው። 20 አመቱም ያለፈው በዋናነት ስለ ግል ህይወታችን እያሰብን ሳይሆን ስለ ትግሉ እያሰብን ነው። ስለ ዲሞክራሲው ጥያቄ እያሰብን ነው። የግል ህይወት ባልኖሮን አያውቅም። እኔ በእንግሊዝኛ ነው የማውቀው። እኛ ህይወታችንን ዶሚኔት አድርገዋል፣ ተቆጣጥሮታል አይደለም የምንለው፣ ህይወታችንን ዲፋይን አድርጎታል። ህይወታችን ምን እንደሆነ ትግሉ ነው የወሰነልን ማለት እችላለሁ። እና ከሰርካለም ጋር በቃ የግል ህይወት እንዳላሳለፍን እስር ቤት ቁጭ ብዬ ይህን አስብ ነበር አንዳንድ ጊዜ። እና በጣም አዝናለሁ፣ ከራሴ ይልቅ ለሰርካለም አዝንላታለሁ። በነገራችን ላይ እኛ ከአንድም በላይ ልጅ ለመውለድ እንፈልግ ነበር። በአጋጠመኝ እስር ሳቢያ ያንን ማድረግ አልቻለም። ስለዚህ ይህን እያሰብኩኝ ለሰርካለም በጣም አዝንላታለሁ። እንደገና ብቸኝነትም ብቻዋን ለመኖር ተገዳለች። ከሁሉም በላይ ደግሞ ከሀገር ቤት ወጥታ እዚህ ለመምጣት ተገዳለች። በፍቃደኝነት አይደለም የመጣችው፣ ፈልግ አይደለም የመጣችው፣ የግድ አስፈላጊ ስለነበር ነው በዛ ወቅት የመጣችው። እና እስርን ለማምለጥ ነው የመጣችው። እዛ ብትቆይ ኖሮት ትታሰር ነበርና እሷ ጋር ስመጣ ያው ይሄንን እያሰብኩኝ ነው የመጣሁት። በሌላ በኩል የልጄ ነገር አለ። ልጃችን የተወለደው እና አንቺ እንደምታውቂው እስር ቤት ውስጥ ነው እና በትግል ውስጥ ነው የተወለደው። እርግዝናዋንም አብዛኛውን የእርግዝናዋን ዘመን የሚያሳለፈችው እስር ቤት ነበረ እና ይሄ በትግል ውስጥ የተወለደ ልጅ ነው። ከእስር ቤት ከወጣም በኋላም ረፍት አላገኘንም ኢትዮጵያ ውስጥ በነበርንበት ጊዜ። ለምን ከእስር ቤት ከወጣም በኋላ እንደገና ወዲያው ጭቅጭቅ ነው የተጀመረው። ፍቃድ ስጡንና ወደ ስራችን እንመለስ፣ ፍቃድ አንሰጣችሁ የሚል ጭቅጭቅ ነው የተጀመረው። ያ ትንሽ ቆይቶ ተገለባብጦ እኔን ወደ እስር ቤት መልሶኛል። እነሱም ከዛ በኋላ ለመሰደድ ተገደዋል። እና በዚህ ሂደት ውስጥ ናፍቆት አባቱ ማን እንደሆነ አያውቅም። አሁን ግን መተህ ስታገኘው አወቀህ? እንዴት ነው ስሜቱ? እንዴት ሆነ? ጊዜ ይፈልጋል አባቱን ለማወቅ። በስም ነው የሚያውቅ። እስክንድር የሚባል አባት እንዳለው አያውቅም። እስክንድር ማን ነው የሚለውን ግን አያውቅም። ስለዚህ በጥንቃቄ ነው እየቀረበኝ ያለው። አልጠየቀህም? ምንድን ነው የት ነበርክ? ህይወታችን እንዴት ነው የሚቀጥለውስ የሚል ጥያቄ አላቀረበልህም? ወይ ለምንድን ነው ዲሞክራሲ ሁሉ ጊዜ የምትለው ይለኛል፣ ብሎኛል። እንደገና ደግሞ ቁጭ ብለን በነጋታው ከመጣው በኋላ ከሁለት ቀን በኋላ እኔ እና እሱ ብቻ ሳሎን ውስጥ ቁጭ ብለን ኢትዮጵያ መለሳለሁ ስለው ስቅስቅ ብሎ አልቅሷል። ስቅስቅ ብሎ አለቀሰ። ለምን ትመለሳለህ ስለው አይ ኃላፊነት አለብኝ መመለስ አለብኝ፣ እዛም ያልተጠናቀቀ ስራ አለ፣ ያው አሁን ቅድም ላንቺ እንዳልኩሽ ስለው ስቅስቅ ብሎ አልቅሶ ነፍሴን ረብሿታል። እና ገና ነው የእሱ የመከራ ጊዜ ከውልደቱ ጀምሮ እስከ ዛሬ ድረስ ቀጥሏል። ምናልባትም ከዚህ በኋላ ያልተጠናቀቀ ነገር ሊኖር ይችላል ብዬ እፈራለሁ። ግን በትግል ውስጥ ነው የተወለደው። ምናልባት ካደገ በኋላ ይገባዋል ብዬ አስባለሁ። ለጊዜው ግን ገና ልጅ ነው፣ ጨቅላ ነው። አብዛኛውን ነገር አይረዳም። አባት ነው የሚፈልገው። እኔ ደግሞ ልሆን የሚገባውን አባት መሆን አልቻልኩም በዚህ ጊዜ። እንግዲህ ቅድምም አሁን እየጠቀስከው ነገር አለ፣ ትግል ላይ ነን፣ የዲሞክራሲ ጥያቄ አለ፣ እንደዚህ ከትግሉ ጋር የሚሉ ነገሮችን የምትሰራው ወደ 6 ጋዜጦች ነበሩ እና የምትሰራው ከጋዜጠኝነት ጋር የተያያዘ ሙያ ነው፣ ጋዜጠኝነት ነው። ጋዜጠኝነቱንና ትግሉን እንዴት ነው የምታየው? ጋዜጠኝነት ብለህ ትግል ስትል ሁለቱ አይቀላቀሉም አይደባለቁም? ጋዜጠኝነት ትግል ነው ወይስ ሙያ ነው? ጥሩ ጥያቄ ነው፣ መጠየቅም ያለበት ጥያቄ ነው። በነገራችን ላይ የእኔ ፍላጎት የእኔ ነፍሴት ነው ያለው ያልሽኝ እንደሆነ እኔ ጋዜጠኝነት ውስጥ ነው፣ ጋዜጠኛ ብቻ መሆን ነው የምፈልገው። ግን አገሪቱ ውስጥ ያለው ተጨባጭ ሁኔታ ይሄንን አልፈቀደልኝም። ጠልፎ አስገባኝ ትግል ውስጥ። ለምን? ዲሞክራሲ በሌለበት ሁኔታ፣ አምባገነናዊ ስርዓት ባለበት ሁኔታ የመጀመሪያ ሰለባ የሆን ነው በሀገራችን ውስጥ ጋዜጠኞች ነው። አላስቻለንም። ጋዜጠኛ ብቻ እንድንሆን ሁኔታዎች አልፈቀዱልንም። ስለዚህ ሁለት አማራጭ ነው ፊት ለፊታችን የተደቀ ነው። አንደኛው የጋዜጠኝነት ዓለሙን ጥለሽ መውጣት ነው። ሁለተኛው አማራጭ ስራሽን እየሰራሽ በዛው ልክም ደግሞ ለመብትሽ መታገል ነው። እኔ የመረጥኩት ይሄ ሁለተኛው መንገድ ነው። ስራዬንም እየሰራው ለመብቴም አብሬ መታገል ነው። ይሄ መብት ደግሞ የጋዜጠኝነት መብት ደግሞ በተናጠል ብቻ የሚጠበቅ አይደለም። ትግል ምልሽ ለዚህ ነው። የጋዜጠኛ መብት
በአምባገነናዊ ስርዓት ውስጥ የነጻነት ደሴት ሊሆን ይችላል። የጋዜጠኛ መብት የአጠቃላይ መብቱ አካል ነው። የጋዜጠኛ መብት ሊጠበቅ የሚችለው አጠቃላይ ሀገራዊ ነጻነት፣ ሀገራዊ ዲሞክራሲ መብቶች ሲከበሩ ብቻ ነው። ስለዚህ ሳንወድ በግድ ለአጠቃላይ ነጻነት መታገል አለብን። ያ አጠቃላይ ነጻነት ከተከበረ በኋላ ግን ወደ ሙያችን እንመለሳለን። እኔ አጠቃላይ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከተመለሰ በኋላ ትግል የሚባል ነገር ትቼ፣ ፖለቲካ የሚባል ነገር ትቼ በኋላ ላይ ነው የማተኩረው። ያንን ለማድረግ ግን የግድ ዲሞክራሲያዊ ስርዓት መኖር አለበት። ስለዚህ ጋዜጠኛ ለመሆን ለኢትዮጵያ ብቻ አይደለም፣ የትኛውም ሀገር ላይ ነው ጋዜጠኛ ለመሆን፣ ንጹህ ጋዜጠኛ ለመሆን መጀመሪያ ዲሞክራሲያዊ ስርዓት መኖር አለበት፣ ቅድመ ሁኔታ ነው። ዲሞክራሲያዊ ስርዓት በሌለበት ሁኔታ ጋዜጠኛ መሆን አይቻልም። መሆን የሚቻለው ምንድን ነው? መሆን የሚችለው ተንበርክኮ መስራት ይቻላል። ራስሽን እየገታሽ ሰብሰንሰርሽፕ የሚባለው በራስሽ ላይ ራስሽን ሳንሱር እያደረግሽ መስራት ይቻላል። እውነተኛ ጋዜጠኛ ሆኖ ግን መስራት ይቻላል። እኔ ደግሞ እውነተኛ ጋዜጠኛ ሆኖ መስራት አለብን ነው ማለት። እውነተኛ ጋዜጠኛ ሆነ ካልሰራ የጋዜጠኝነትን ተልእኮ መሰረታዊ ተልእኮ ከዳር አላደረስንም፣ አልታመን ነው ማለት ነው። ለሙያችን ሳንታመን ለህዝብ መታመን አንችልም። ለሙያችን ሳንታመን ለእውነት መታመን አንችልም። የጋዜጠኛ ትልቁ ተግባር ደግሞ እውነትን ፈልፍሎ ማውጣት ነው። ስለዚህ እሱን በኢትዮጵያ ውስጥ እሱን ሙያውን ለማካሄድ የሚያስችል ስርዓት እስከሚመጣ ድረስ እየታገልኩ ቆይቼ እሱ ስርዓት ሲመጣ ደግሞ ወደ ሙያ ሄዳለው ነው። እሱን ትግል የምታረገው በምንድን ነው? እንዳልኩሽ እሱን ሙሉ ለሙሉ ጋዜጠኝነቱን ትተን አይደለም፣ ከጋዜጠኝነቱ ጎን ለጎን የዲሞክራሲ አክቲቪስት እንሆናለን፣ ለመሆን ተገደናለን። ይሄ እኔ ብቻ አይደለም፣ ሌሎችም ጋዜጠኞች የገቡበት ሁኔታ ነው። ጋዜጠኝነቱን አንተ ጋዜጠኝነቱ እኛ በስክሪፕቶችን ነው የምንታገለው። በዋናነት ሙያችን እናይከላለን። ጎን ለጎን ግን ለመብታችን እንታገላለን፣ በሰላማዊ መንገድ እንታገላለን። እኛ ጠመንጃ እናነሳ፣ እኛ መሳሪያችን ስክሪፕቶችን ነው፣ እኛ መሳሪያችን ልሳናችን ነው። አክቲቪዝም የምንለው ይሄንን ነው። እና የግድ በዚህ ውስጥ ለማለፍ እንገደዳለን ለማለት ነው። እንዳልኩሽ እኔ ዲሞክራሲያዊ ስርዓት ይምጣ እንጂ ንጹህ ጋዜጠኛ ተራ ጋዜጠኛ ሆኜ መስራት የምፈልገው። እስከዛ ድረስ ግን ለመብቱ ይታገላለሁ፣ ለአጠቃላይ ለሀገሪቷ ውስጥ ላለው ዲሞክራሲያዊ መብት ይታገላለሁ። በስክሪፕቶ የምታገላለሁ እንደ አክቲቪስትም ሆኜ ለሰብአዊ መብትና ለዲሞክራሲ ይታገላለሁ። እንግዲህ ጋዜጠኛ ሰርካለም ፋሲል ባለቤትህ፣ እሷም ጋዜጠኛ ነበረች፣ አንተም ጠቅሰኸዋል። በእስር ቤት ውስጥ ነው ረጅም ጊዜ የእርግዝና ጊዜዋን አሳልፋ የወለደችው እና ይታወቃል እንግዲህ እሱን መድገም እንዳይሆን። ስለዚህ የእሷን እና 12 ዓመት ልጅህ ነው ናፍቆት እስክንድር፣ ከእነሱ ጋር ያለህን የህይወት ትስስር ለዚህ ሙያ ወይም ላመንክበት ነገር እየከፈልኩት ነው እያልክ ነው። መቼ ነው እሱን ታዲያ ወደ እነሱ የምትመለሰው ወይም ይሄንን ወደዚህ ህይወት የምትመለሰው መቼ ነው? ያስቀመጥከው የጊዜ ገደብ አለ? ያሰብከው ነገር በአላማ ካልተሳካ አይኖርህም? የቤተሰብ ሁኔታ በነገራችን ላይ እኔ ብቻ አይደለሁም እዚህ ትግል ውስጥ ያለሁት፣ ባለቤትም ሰርካለም አለች። ስትሰደድም የትግሉ አካል ለመታገል ተሰደደችው፣ ዝም ብላ እጇን አጣጥፋ ለመቀመጥ አይደለም። እና የሰርካለምም ሆነ እኔ ወደ ግል ህይወታችን አንገባ ጥያቄው እስከሚመለስ ድረስ። ጥያቄው ሲመለስ ነው ወደ ግል ህይወታችን የምንገባ። አብረን ያለንበት ትግል ነው። እሷ ከጎን ሆና እኔ እየታገልኩኝ አይደለም፣ አብረን እየታገልን ነው። ከእስክንድር በስተጀርባ ማን አለ ብሎ ለሚጠይቅ ሰው ግንቦት ሰባት አይደለም። ይህ መቶ በመቶ ማረጋገጥ ፈልጋለሁ። እኔ ግንቦት ሰባት አባል አልነበርኩም፣ አሁንም አይደለሁም፣ ወደፊትም አልሆነም። ከእኔ በስተጀርባ ያለችው ሰርካለም ነች። ከኋላ ሆና ድጋፍ የምትሰጠኝ የሞራል ስንቅ የምትሰጠኝ እሷ ነች። እኔ እሷ መተካት አልችልም። ስለ እሷ ተናግሬም ማብቃት አልችልም። አገርም ያውቀዋል። በነገራችን ላይ ልክ እንደገባው ሀገር ውስጥ ልክ እንደገባው እንደተቀበለችኝ ለኢትዮጵያ ሕዝብ ነው ቃል የገባችው በአደባባይ በሚዲያ ላይ ማለት ነው። ልጃችሁን እመልሳለሁ ነው ያለች። ልጃችሁን እኔ ላስቀረው ፈልጋለሁ፣ ልጅ አባቱን ማሳደግ አለበት አላለች። ልጃችሁን እመልሳለሁ አላለች። እኔ ይሄንን የሞራል ስንቅ ባልታጠቅ ወደ ትግሉ ለመመለስ በጣም ከበደኝ ነበረ። እና እኛ ቤት ውስጥ ጀግና ካለ ሰርካለም ጀግና ነች አይደለም? እስቲ እንግዲህ የቤተሰቡን ሁኔታ እዚህ ላይ እንግታውና ደግሞ ወደፊት በሌሎች ውይይቶች እንመጣለን። ለምንድን ነው መጀመሪያ አሜሪካን ሀገር የመጣኸውበት ጉዳይ ከአቶ በቀለ ገርባ ጋር በአንድ ውይይት ላይ ተጋብዛችሁ እንደሆነ
አቶ በቀለም እዚህ መጥተው በነበረን ቃለ ምልልስ አንስተነዋል። እስቲ ደግሞ አንተ ንገረን፣ የመጀመሪያው የጉብኝታችሁ ዓላማ ለምንድን ነው? ምንድን ያደረጋችሁት? ምንድን ያከናወናችሁት? እንግዲህ በሁለት ይከፈላል የመጣንበት ዓላማ። አንዱ ከዚህ ከአሜሪካ ውስጥ ካሉ እና የኢትዮጵያን ጉዳይ ከሚከታተሉ የመንግስትም አካል የሆኑ የሰብአዊ መብት ተቋማት ጋር ለመነጋገር ነው። አንዱም የጋበዘን የአትላንቲክ ካውንስል የሚባል አንድ ተቋም አለ። እሱ ጋብዞን ነው አንዱ የመጣ ነው። አንዱ ምክንያት ነው። ሌሎችም ብዙ የጋበዙን አሉ። ግን እሱ ጋብዞን ከአሜሪካ ባለስልጣናት ጋር ከአሜሪካ ፖሊሲ አውጪዎች ጋር ለመገናኘት እድል አግኝተናል እና ሀገሪቷ ውስጥ ያለውን ሁኔታ የእኛ ግንዛቤ ምንድን ነው የሚለውን ተነጋግረናል፣ ለማስረዳት ሞክረናል። ሀገሪቱ ውስጥ ዲሞክራሲ እንደሚያስፈልግ፣ ገና የምንፈልገው ዲሞክራሲያዊ ስርዓት እንዳልመጣ አስረድተናል። ይሄ አንዱ ፓርቲ ነው። ይሄ ሂደቱን አልተጠናቀቀም፣ አሁንም እየቀጠለ ያለ ሂደት ነው። በሚቀጥለው ሳምንት እና ወዳኛውም ሳምንት ድረስ የሚቀጥል ነው። ሁለተኛው እዚህ ያለውን የዳያስፖራ ማህበረሰብ ለማመስገን ነው። እስር ቤት በነበርንበት ጊዜ እንድንፈታ ድምፅ አሰምቶልናል፣ ጮሆልናል፣ ሰርቶልናል። ስለዚህ ለዛ ምስጋና ለማቅረብ ነው። ግን በተለይ እስረኞች እንዲፈቱ ብቻ አይደለም፣ የዳያስፖራ ሚና በኢትዮጵያ ፖለቲካ ውስጥ በዛም የሚወሰን አይደለም። ከዛም አልፎ ላለፉት 27 ዓመታት እንደውም ከዛም አልፎ ላለፉት 40 ዓመታት በኢትዮጵያ ዲሞክራሲያዊ ስርዓት ሲመጣ ሲወድቅና ሲነሳ የኖረ የህብረተሰባችን አካል ነው። ለዛም ምስጋና ይገባዋል። የዲሞክራሲ ድምፅ ነው ዳያስፖራ። የታሰሩት ድምፅ ነው። የተጨቆኑት ድምፅ ነው። ቤተ መንግስት ውስጥ ካሉት ጋር የወገነ ኃይል አይደለም፣ የወገነ የማህበረሰባችን አካል አይደለም። እና ታርጋ ሲወጣለት ነው የምናየው። ብዙ ጊዜ አክራሪ ነው፣ ሀገሪቱ ውስጥ ያለውን ተጨባጭ ሁኔታ በአግባቡ አያውቅም የሚሉ የተለያየ ኔጌቲቭ ነገሮች ነው ስለ ዳያስፖራው ሲነገር የምንሰማው። እውነታው ግን ከዛ ገዝፎ ያለው እውነታ ግን ዳያስፖራው ለዲሞክራሲ ትልቅ ኃይል ነው። በሀገራችን ዲሞክራሲያዊ ስርዓት እንዲኖር ትልቅ አስተዋጽኦ ሲያበረክት የኖረ ነው። አሁንም እያበረከተ ነው። ከዚህ በኋላም ባለው ሂደት ትልቅ አስተዋጽኦ ለማበረከት የሚችል ነው። ዲሞክራሲያዊ ስርዓት በሀገራችን ለመገንባት የዳያስፖራው ሚና ያስፈልገናል። የተማረ ኃይል ነው። ቅንነትም አለ። ለሀገራችን ቅንነት አለ። ጥሩ ነገር ማየት ይፈልጋል። እዚህ በምዕራቡ ዓለም ያየውን ነገር በሌሎች ሀገራት ውስጥ ያየውን ነገር በሀገራችን ውስጥ መተግበር የሚፈልግ ነው። እውቀት አለው እና ይህንን መልእክት ልናስተላልፍለት እንፈልጋለን። እና አንድም የመጣ ነው ከዳያስፖራው ጋር ካለው ኮሚኒቲ ጋር ምስጋና ለማቅረብ እና ሀገሪቱ ውስጥ ያለውን ደግሞ ተጨባጭ ሁኔታ ለማስረዳት ነው። እሱን እያከናወናችሁ ነው ያላችሁት? አሁን ገና ወደ ዳያስፖራው ኮሚኒቲ አልገባንም። አሁን ከአሜሪካኖች ጋር ነው እንትን ፕሮግራማችን የተጣበቀው። ከእነሱ ጋር ለመገናኘት እየሞከርን እና ለማስረዳት እየሞከርን ነው። እስቲ ወደ እስር ቤት እንመለስ። እስር ቤት ረጅም ጊዜን አሳልፈሃል። ብዙዎቹ ተብለዋል። እስር ቤት ውስጥ ስላሉት ነገሮች፣ ስለ መብት ጥሰቶች፣ ስለ እስር ሁኔታ ብዙ ተብሏል። ግን እንደው ወደ አንተ ወደ ነበርክበት እንመለስ እና 6 ዓመት ተኩል ነው በእስር ቤት ያሳለፍከው። በዛ በ6 ዓመት ተኩል ውስጥ በጣም እንደው እስር ቤት ሆኖ ጥሩ ጊዜ እንደሌለው ይታወቃል፣ ይገመታል። ግን በጣም መጥፎ ጊዜዎች ነበሩ ለእኔ የምትላቸው፣ ተስፋ የቆረጥክባቸው ወይም እንደዚህ ከተፈረደ 18 ዓመት ነው የተፈረደብህ እና ከተፈረደው የ18 ዓመት ጊዜ ውስጥ እንዴት ቶሎ እፈታለሁ ብለህ ያልጠበክበት ወይም ተስፋ የቆረጥክባቸው ጊዜዎች እስቲ የትኞቹ ናቸው? ተስፋ ቆርጥህ ነበር ወይ ካልሽው ልጀምር። እኔ ተስፋ ቆርጬ አላውቅም፣ ግን በራሴ ጥንካሬ አይደለም። እኔ ሁለት ምክንያት አለኝ ተስፋ ያልቆረጥኩበት፣ በጣም በጨለመበት ሰዓት ማለት ነው። ረዥም ጊዜ እስር ቤት እንደማሳለፍ በጣም በደመደብኩበት ሰዓት እንኳን ማለት ነው። አንደኛና ዋነኛ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አንድ ምንም ነገር ያጋጥምሽ ሄደሽ መልስ የምታገኝበት መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ነበር። እኔ ወደ መጽሐፍ ቅዱስ እቆጣለሁ ጠዋትም ማታ። እስር ቤት በነበርኩበት 6 ዓመታት ተኩል በሙሉ ከመጽሐፍ ቅዱስ ተላቅ አላውቅም እና ያ ትልቅ ድጋፍ ነበረኝ። ይሄ አንዱ ነው። ይሄ መንፈሳዊ አስፔክት ነው። ሁለተኛው ደግሞ ፖለቲካዋል። በፖለቲካው ረገድ እኔ የቆምኩለት ዓላማ፣ የዲሞክራሲ ዓላማ መጨረሻ ላይ አሸናፊ እንደሚሆን አንድም ሰከንድ ተጠራጥሬ አላውቅም። በትክክለኛው መንገድ ላይ እንዳለሁ ጥርጣሬ ኖሮኝ አያውቅም። እርግጥ ታስሬያለሁ። የምንፈልገው ነገር ገና
አላገኘንም። ግን ዞሮ ዞሮ ነገሮች በቀጥታም ሄዱ በተዘዋዋሪም ሄዱ፣ ፈጥነውም ደረሱ አርፍደውም ደረሱ። መጨረሻ ላይ እኛ የምንለው ነገር ነው ኢትዮጵያ ውስጥ የሚሆነው። እኛ የምንልበት ቦታ ላይ ነው ኢትዮጵያ የምታርፈው፣ ሄዳ የምታርፈው እዛ ቦታ ላይ ነው። ያ በውስጥ የሚፈጥረው ትንታሪ አለ። በታሪክ ውስጥ ትክክለኛ ወገን ሆኖ መገኘት የታሪክ መቋጫ ነው። ዲሞክራሲያዊ ስርዓት በነገራችን ላይ ታሪክ ሄዶ የሚቋጫው የሚያርፈው ዲሞክራሲያዊ ስርዓት ላይ ነው። ለዛ ነው የታሰረ። ስለዚህ ያ ሁል ጊዜ የሚሰጠኝ የውስጥ ትንታሪ አለ እና በየትኛውም ወቅት ላይ ተስፋ ቆርጬ አላውቅም። እስር ቤት ውስጥ የነበረው ሁኔታ ምን ይመስላል? እንግዲህ በሁለት ከፍለዋለሁ። ከስድስት ዓመት ተኩሉ የመጀመሪያን ሁለት ዓመት ከእስረኞች ጋር ነበረ፣ ከአጠቃላይ እስረኞች ጋር ነበረ ያሳለፍኩት። ቀሪውን አራት ዓመት ተኩሎ ግን በእስር ቤት ውስጥ እስር ቤት አለ። በእስር ቤት ውስጥ ያው ለአስቸጋሪ እስረኞች የሚባል እስር ቤት አለ እና እዛ ውስጥ ነው ያሳለፍኩት። የጥቂት እስረኞች ተመርጠው ለብቻቸው የሚታሰሩበት ቦታ ነው እና በዚህ ሁኔታ ውስጥ በነበርኩበት ጊዜ እዛ ግቢ ውስጥ ዋይት ሀውስ የሚባል ቦታ አለ። ሶስት አራት እስረኛ ጋር ነው የምትታሰሪ ለብቻች ተገለሽ ማለት ነው። ከሌሎች እስረኞች ጋር አትገናኝም እና እዛ በነበርንበት ቦታ ላይ ግቢ የለውም። አንዱ ትልቁ ችግር እሱ ነበር። አሁን የነበርኩበት መጨረሻ ላይ የነበርኩበት ቦታ ላይ በር ከፍተን ከክፍላችን ስንወጣ ወደ ጎን 3 ሜትር፣ ከ3 ሜትር በኋላ አጥሩ አለ። ወደ ላይ ደግሞ 9 ሜትር ነው፣ 3 በ9 ነው፣ 27 ካሬ ነች ግቢዋ። እና ከግቢዋ ይልቅ ውስጥ ያለንበት ክፍል ይሰፋ ነበር። አራት ዓመት ተኩል በዛ ሁኔታ ውስጥ ነው ያሳለፍኩት እና ሌሎች ሶስት አራት እስረኞችም እንደዚሁ ሆነን ያሳለፍ ነው ማለት ነው። ስለዚህ ብቻችሁን ወይም የተከለለ ቦታ ላይ እስር ቤት ስላሳለፍክ ስለ ሌሎች እስር ቤት እስረኞች የማወቅ እድልህም በጣም የጠበበ ይሆናል ማለት ነው። ከሌሎች እስረኞች ጋር አትገናኝም? ከቤተሰቦች ጋር ያለው ግንኙነት? እኔ ሁለት ሰው ብቻ ነበር ስጠይቀኝ የነበረው፣ የባለቤቴ እናትና ሌላ አንድ ሰው። ከጓደኞችሽ ማንም ሊጠይቅሽ አይችልም? ያው ያለሽ ሁሉ ነገር የተገደበበት እስር ቤት ማለት ነው እና በዛ ሁኔታ ውስጥ ነው እንትና እዛ በነበርኩበት ጊዜ ነው በነገራችን ላይ መጽሐፍ ቅዱስ የተከለከልኩት። እኔ እጄ ላይ የነበረው አዲስ ኪዳን ነው፣ በእንግሊዝኛ ያለ መጽሐፍ ቅዱስ ማለት ነው። ብሉ ኪዳን የምፈልጌ ነበረ። ብሉ ኪዳን እና አዲስ ኪዳን ያለበት መጽሐፍ ቅዱስ ከሶስት ዓመት በላይ ተከልክዬ ቆይቻለሁ። ያ መጽሐፌን በሙሉ ተወስዷል፣ ወረቀት ተከልክሏል እንዳይጻፍ። ይሄ ነው መጀመሪያውን ወደዛ ያስገባኝ። አትጻፍ የሚለው ትጻፍ ጽፋለሁ የሚል ክርክር ነው ውጭ የነበረው ክርክር፣ እስር ቤት ውስጥም ገብቶ ማለት ነው። ከዛ በኋላ ወረቀት ተከለከለ፣ እስክሪብቶ ተከለከለ፣ መጽሐፎችን ሁሉ ተቀማ። መጽሐፍ እንዳይገባ ተደረገና መጽሐፍ እንዳይገባ ሲደረግም አብሮ መጽሐፍ ቅዱስ እንዳይገባ ተደረገና ሶስት ዓመት ተከራክሬበት መልስ ሳላገኝ ነው የወጣሁት። የመጽሐፍ ቅዱስ እንዳይመለከት እሱ ነው በነገራችን ላይ ከስድስቱ ዓመት ተኩል እስር በሐሰት ከመከሰሴ በላይ የሚያሳዝነኝ መጽሐፍ ቅዱስ መከልከሌ ነው። እሱ መከልከል አልነበረበትም። ደግሜ ደጋግሜ ደግሞ ነግሬያቸዋለሁ። ፖለቲካው ሌላ ጉዳይ ነው፣ እንተው ፖለቲካው። በሃይማኖት ግን መለያየት የለብን። ምንልበት ሃይማኖትን እዚህ ውስጥ የምናስገባበት ነገር የለም። እኔ መጽሐፍ ቅዱስ ልከለከል አይገባም። ምንም ነገር ላድርግ፣ ምንም ላስቸግር፣ ምንም ልፈጽ መጽሐፍ ቅዱስ ስጠይቅ ግን መጽሐፍ ቅዱስ መከልከል የለበትም ብዬ ለምኛለሁ። ዓለም አቀፉ ማህበረሰብም አብሮ ለምነዋል። ሰብአዊ መብት ተሟጋቾችም አብሮ ለምነዋል። እኔ ብቻ አይደለሁም ያልተሰማሁት፣ ሌላም ከውጭም ያለው ኃይል አብሮ ለምኖ መጽሐፍ ቅዱስ እንኳን አልተፈቀደልኝም። በዚህ ውሳኔያቸው እስከ መጨረሻው አዝናለሁ፣ ግን ይቅር እላለሁ። ይሄ ማለት ቂም ቋጥሬያለሁ ማለት አይደለም። ግን ምንድን ነው አንተ ጋር የቀረው ከእስር ዘመንህ ብትይኝ የመጽሐፍ ቅዱስ ጉዳይ ነው። ግን ለቂም አይደለም፣ ለበቀል አይደለም። ከሱ በፊት 7 ጊዜ ታስረሃል። እንደውም እቺ መጨረሻዋን 12 ቀን ስትጨምሪ እኮ 9 ትሆናለች። 9 ትሆናለች። ከዛ በፊት 8 ያኛው ከዛ በፊት 8 ነው። በዚህ በአስቸኳይ ጊዜ አዋጁ አስቸኳይ ጊዜ ደግሞ አይችልም። 12 ተጨምሯል። 12 ቀን ተጨምሯል። ሌላ እስረኛ እንዳይኖር ነው የምሰጋው። በኋላ ስንሄድ መጀመሪያ ጋዜጣ ስትጀምር ኢትዮጵስ ነበር የጀመርከው እና እንዴት ነው ወደ ፖለቲካ ጋዜጣ ሄድከው? ከአሜሪካን ሀገር ወደ ኢትዮጵያ ሄደህ እሱን ጀመርክ። ወደ ፖለቲካ ጋዜጣ እንዴት ሄድክ? እኔ ሌላ ከፖለቲካ ጋዜጣ ውጭ ሰርቼ አላውቅም። ኢትዮጵያስ የመጀመሪያ ጋዜጣ የፖለቲካ ጋዜጣ ነች። የመጀመሪያው የፖለቲካ ጋዜጣ ምናች ማለትም፣ እኔ ከዚህ ስመለስ መጽሔቶች ነበሩ። መጽሔቶቹ ግን ፈራ ተባይሉ ነበር። ስለ አንድነት ይጽፋሉ፣ አንድነት በጣም አስፈላጊ ነገር ነው፣ ዲሞክራሲ አስፈላጊ ነገር ነው ብሎ ይጽፉ ነበር። ግን መንግስትን የሚተች አንድም መጽሔት አልነበረም። ጋዜጦችም ነበሩ አንድ ሁለት፣ እነሱም በተመሳሳይ መንገድ
እኔ ደግሞ እዚህ የምዕራቡ ዓለም ኤክስፖዠር ነበር። እንደገና ደግሞ ለውጥ መጥቷል። በኢትዮጵያ ብቻ አይደለም ለውጥ የተከሰተው፣ በዓለም ደረጃ ነው። በዓለም ደረጃ ነው ኮሚኒዝም የፈረሰው። ኢትዮጵያ ውስጥ የመጣው ለውጥ የዛ አካል ሆኖ ነው። ስለዚህ ኢትዮጵያ ብቻ ሳይሆን ዓለም ተለውጠዋል፣ ተለውጣለች። ስለዚህ ለምንድን ነው ኢትዮጵያ ውስጥ መንግስትን መተቸት የማይችል ጋዜጣ የማይኖረው የሚል ጥያቄ ለራሴ የጠየቅኩት እና ይሄንን እስቲ ልሞክረው ብዬ ኢትዮጵያስ የመጀመሪያ ጋዜጣ ሆነች መንግስትን ተችታ ተቃውማ እንደው ለመውጣት። ስለዚህ በሁለተኛው እትም ነው መሰለኝ ወዲያው እንግዲህ ኢህአደግ ዲሞክራሲ አለ ብሎ የሚመጻደቅበት ሰዓት ነበር፣ ኑ እንዳፈለጋችሁ ስሩ የሚልበት ሰዓት ነበር እና በተግባር ስንፈት ነው። በኢትዮጵያስ ግን በሁለተኛው እትም ይመስለኛል እስር ቤት ገባል። ተደበደብን። እስር ቤት ይቻላል። እስር ቤት መግባት ይቻል ሳያል እስር ቤት ገብተም እኔ ጥፊ ቀመስኩ። አረሳትም፣ የመጀመሪያው ጥፊን አረሳትም። በድብደባም የታጀበ እስር ላይ ይገባል ማለት ነው። ስንት ዓመት ነው አሁን ይሄ ኢትዮጵስን የጀመራችሁበት ጊዜ ስንት ዓመት ሆነው? ዛሬ ላይ ሆነ ምናምን እና በሱ ነው የጀመረው። በነገራችን ላይ መጀመሪያም የታሰር ነው እኛንን፣ መጀመሪያም የተከሰስ ነው እኛንን፣ መጀመሪያም የተደበደብ ነው እኛንን። ስለዚህ በዚህ ከ20 ዓመት በኋላ በዚህ የ20 ዓመት ጊዜ ውስጥ እንግዲህ በጣም ብዙ ጋዜጦች ወጥተዋል፣ መጽሔቶች መጥተዋል። እናንተም ራሳችሁ 6 ነው በአጠቃላይ እሱ ሲቆጠር የሚሆነው እና ብዙ ጋዜጦች መጥተዋል፣ ሄደዋል። ብዙ ጊዜ መታሰር አለ መፈታት እያለ አሁን እዚህ ጋር ደርሷል። አሁን ደግሞ አዲስ አመራር ኢህአዴግ ነው፣ ግን ደግሞ አዲስ አመራር መጥቷል። ከዚህ በኋላ ምንድን ነው የምትጠብቀው? በዚህ እስከ ዛሬ ድረስ በቆየህበት የመታሰር የመፈታት የጋዜጠኝነት የመጻፍ ነጻነት ክርክር የዲሞክራሲ ትግል አሁን ላይ ተደርሷል። አሁን ምንድን ነው የምትጠብቀው ከዚህ በኋላ? እንግዲህ ከአንድ በጣም ከአጭሩ ነገር ልጀምርልሽ። እንደ ጋዜጠኛ ሆኜ ሁሉንም የነጻ ጋዜጠኞች ወክዬ መናገር እችላለሁ እላለሁ። እኛ ከጠቅላይ ሚኒስትሩ የምንጠብቀው የፕሬስ ነጻነት አይደለም፣ አጠቃላይ ነጻነት ነው። አጠቃላይ ነጻነት ነው። በአምባገነናዊ ማዕቀፍ ውስጥ በአምባገነናዊ ስርዓት ውስጥ የነጻነት ደሴቶች ሊኖራቸው ይሄ ነው ተሞክሯችን። የሀያ ዓመት ተሞክሯችን አሁን የገለጽሽው በሀያ ዓመት ውስጥ ብዙ ነገር አሳልፈናል። የተረዳ ነው ነገር የጋዜጠኝነትን ወይ ፕሬስ ነጻነትን ደሴት አድርገን በአምባገነናዊ ማዕቀፍ ውስጥ ማቆል ማኖር አንችልም። የግድ አጠቃላይ ነጻነት መከበር አለበት። ስለዚህ ከአዲሱ የኢህአዴግ አመራር የምንጠብቀው እንደማንኛቸውም ኢትዮጵያዊ ማለት ነው። ይሄኛ ብቻ አይደለንም፣ ሁሉም ኢትዮጵያ የሚጠብቀው ነገር ነው። አጠቃላይ ነጻነት ነው፣ ዲሞክራሲያዊ ስርዓት ነው። ያኔ ነው የፕሬስ ነጻነት እስከ ጥግ ድረስ ሄዶ ሊከበር የሚችለው። ያኔ ነው የህግ ዋስትና የሚያገኘው። ያኔ ነው መብት ሆኖ ተጨባጭ የሆነ መብት ኤክሰርሳይዝ የምናደርገው መብት ልናገኝ የምችለው። ያኔ ነው እኛ ጋዜጠኛ ብቻ ሆነ መስራት የምንችለው። የዲሞክራሲ አክቲቪስት ሳይሆን የሁመን ራይትስ አክቲቪስት ተሟጋጅ ሳይሆን የሰብአዊ መብት ተሟጋጅ ወይም የዲሞክራሲ ተሟጋጅ ብቻ ሳይሆን ንጹህ ጋዜጠኛ ሆነ መስራት የምንችለው ያኔ ነው። ስለዚህ ከእሳቸው የምንጠብቀው ይሄን አጠቃላይ ነጻነቱ ነው። ጥያቄያችንም አጠቃላይ ነጻነቱ ነው። የህዝቡ አካል ነው። እኛ በነገራችን ላይ ጋዜጠኛ ከመሆናችን በፊት ኢትዮጵያዊ ነው። በኢትዮጵያዊነት የምንጠይቀው ነጻነት አለ፣ መብት አለ። በኢትዮጵያዊነታችን እኛም እንደ ህዝቡ የዲሞክራሲ መብታችን እንጠይቃለን። ያ ይከበርልን እና ከዛ በኋላ እንዴት ነው በህግ ማዕቀፍ ውስጥ ይሄ መብት የሚከበረው የሚለው እናያለን እንጂ አሁን እሳቸው መጥተው በቃ እኔ ከዚህ በኋላ ሚዲያው ነፃ ነው መስራት ይችላል ብለው በችሮታ መብት የሚሰጡ ነው እንፈልግ። ከህዝቡም የተለየ መብት አንፈልግ። ወይ ከህዝቡ ጋር አብረን እንታፈናለን ወይ ከህዝቡ ጋር አብረን ነፃ እንሆናለን። ምን አይነት ነፃነት ነው የምትጠብቁት? ወይም አንተ በግልህ ምን አይነት ነፃነት? እንግዲህ የነፃነት አይነት የለውም፣ ግን የፕሬስ ነፃነት ሲባል ይህንን የምታስበውን ይህንን የምትፈልገውን የፕሬስ ነፃነት በዚህ የሀያ ዓመት ጊዜ ውስጥ አግኝተኸው ወይም አንተ ስትሰራባቸው በነበሩ ጋዜጦች ውስጥ አግኝተኸው የሰራችኋቸው በጣም ለህዝብ መረጃ ሰጥተንባቸዋል፣ የጥንካሬ ምሳሌዎች ናቸው፣ ይህን በዚህ ጊዜ ውስጥ እንደዚህ አይነት ነፃነት ነበረን የምትለው ጊዜ አለ? ቅድም እንዳልኩሽ በችሮታ የተከፈተ በችሮታ በስንትን ማለት መስጠት ይስሩ እኮ የትደርሳለሁ በሚል መንፈስ ለተወሰነ ጊዜ በምርጫ 97 ጊዜ ለተወሰነ ጊዜ
ለመስራት ትንሽ በነፃነት ለመስራት ጊዜ አግኝተን ነበር። በተለይ በምርጫ 97 ያ ነፃነት ግን ወደ ዘጋ ፕሬሱን እንዳለ ነው የዘጋው ያደግ ከህግ ውጭ ማለት ነው። በህግ አይደለም የተዘጋ ነው። ከስር ከወጣንም በኋላ ሀገር ውስጥ እርቅ ወርደዋል፣ በይቅርታ ታልፏል ተብሎ የቅንጅት አመራሮችም ጋዜጠኞችም ከወጣንም በኋላ ያንን መስራት አልቻለም። በነገራችን ላይ ያችን አጭር ጊዜ ነፃነት ካገኘን በኋላ መልሶ ድርግም ብሎ ጠፍቷል እስካሁን ድረስ። እርግጥ የሚፍጨረጨሩ አሉ፣ አሁን የሚፍጨረጨሩ ጋዜጠኞች አሉ፣ እየሞከሩ ያሉ ጋዜጠኞች አሉ። ግን የነበሩትን ምን አይነት እንዴት ነው ነፃነታቸው ተግባራዊ መሆን የሚችለው? ምን አይነት ነፃነት መምጣት አለበት ኢትዮጵያ ውስጥ ላልሽው ጥያቄ ግን እኛ ተይውኛ ምዕራብ ዓለም እንደ ምሳሌ አንውሰደው። ግን ኢትዮጵያ ውስጥ የሚያስፈልገው ዲሞክራሲ፣ ኢትዮጵያ ውስጥ የሚያስፈልገው ነፃነት ህንድ ውስጥ ያለው ህንድ ውስጥ የምናየው አይነት ነፃነትና ዲሞክራሲ ነው። ደቡብ አፍሪካ ውስጥ የምናየው አይነት ነፃነትና ዲሞክራሲ ነው። ቦትስዋና ውስጥ የምናየው ነፃነትና ዲሞክራሲ ነው። ጋና ውስጥ የምናየው ነፃነት ዲሞክራሲ ነው። እነዚህ ከእኛ ጋር በብዙ ነገር ይመሳሰላሉ። በብዙ አብዛኛው ነገራችን አንድ አይነት ነው። በቋንቋ፣ በባህል፣ በብሔር በፈለግሹ መስፈርት ብዝሃነት የሚታይባቸው ሀገሮች ናቸው። አንየት ዲሞክራሲያዊ ስርዓት ይህ ሁሉ አቻችሎ ወደፊት ሊያራምዳቸው ቻለ ዲሞክራሲያዊ ስርዓት መገንባት ችለዋል። ስለዚህ ህንድ ውስጥ ያንን ዲሞክራሲ መገንባት ከቻሉ እኛም ጋር መገንባት ይቻላል ማለት ነው። ይሄ ዲሞክራሲያዊ ስርዓት ጋዜጠኞች ነፃ እንዲሆነው እንዲሰሩ አስችሏል። የፖለቲካ ድርጅቶች ነፃ ሆነው በነፃነት እንዲሰሩ አስችሏል። የሙያ ማህበራት በነፃነት እንዲደራጁ አድርጓል። የብሔርና የሃይማኖት ልዩነት ቢኖርም ህዝቦች በሰላም እንዲኖሩ አስችሏል። ያንን ማምጣት ይችላል። ያንን ነው ከዛ ነው ከኛ በፊት ሄደው ስኬት ከሆኑት ማህበረሰብ ያለውን ተሞክሮ ነው እኛ ሀገር አምጥተን ተግባራዊ ማድረግ ያለብን። እንግዲህ ጋዜጠኝነት ወይም የጋዜጠኝነት ሙያ በነፃው ፕሬስ አካባቢ የነበረው ራስን መከላከል ላይ ያተኮረ ነው። አሁን አንተም እንዳልከው እንግዲህ በዚህ 20 ዓመት ጊዜ ውስጥ ስትታሰር ስትፈታ ነበር እና ጋዜጠኞች ወይም ሙያቸውን ሊሰሩ ከሚገባቸው በላይ ስለ ራሳቸው የሚከላከሉት ጊዜውን ይወስዳል። ምክንያቱም መታሰሩም መዘጋቱም እንደዛ ስላለ እሱ ባይኖር ኢትዮጵያ ውስጥ ባለው ሁኔታ እንዴት ነበረ የሚሰራው? ሙያው እንዴት ነበር ማለት አሁን ነፃነት ቢኖር ምንድን ነው የሚጠቅመው ለህዝቡ? ምን አይነት መረጃን እናቀርባለን ወይም አንተ ምን አይነት መረጃ እንሰጣለሁኝ ነፃነት ቢኖር ለህዝቡ ብለህ ነው የምታልመው? የሚገርምሽ ጽዮን፣ እኛ ዲሞክራሲያዊ ስርዓት ይምጣ እንጂ በአፍሪካ ሞዴል የሆነ እንደ ምሳሌ ሊጠቀስ ፕሬስ የመገንባት አቅም አለን። ይሄ ማለት ሁሉም ፕሬሶች በዛ ውስጥ ይገባሉ ማለት አይደለም። አሁን እዚህ ሀገር እንደ ምሳሌ ልውሰድና ጫፍና ጫፍ እኮ እንትኖች አሉ፣ የሚጮሁ ፕሬሶች አሉ። አሁን ደሳን ነው ምናምን የሚባል በጣም ጫፍ ያለ ጋዜጣ አለ። እንደገና ደግሞ በዚህኛው ጫፍ ደግሞ ኒውዮርክ ታይምስ አለ። በዛ መሀል ደግሞ ሌላው አለ። ሁሉም አመለካከቶች፣ ሁሉም አይነት ነገር በፕሬስ ህብረተሰብ ውስጥ ያለው ማንኛቸውም ነገር በፕሬስ ለመንጸባረቁ አይቀርም። ግን ዋነኛው ድምፅ የትኛው ነው? መካከል ያለው ሞዴሬት ሜንስትሪም ፕሬስ የሚለው እሱ የሚበቅልበት ኢንቫይሮንመንት አለ ወይ ነው ጥያቄ። ጽንፍና ጽንፍ ያሉ ጋዜጦች ወይም አመለካከቶች ተገፍተው ይቀራሉ ማለት አይደለም። ነፃነት ዲሞክራሲያዊ ስርዓት ሲመጣ አሁን ኢትዮጵያ ውስጥ የጠፋው ዲሞክራሲያዊ ስርዓት ስለሌለ ይህን ሜንስትሪም ፕሬስ የሚለው ለማብቀል ለመኮትኮት እና ለማሳደግ የሚያስችል አጠቃላይ ኢንቫይሮንመንት ነው፣ ዴሞክራቲክ ኢንቫይሮንመንት ነው። ይሄ ዴሞክራቲክ ኢንቫይሮንመንት ካለ እኛ ለአፍሪካ ዴሞክራሲያዊ የሆነ ማዕቀፍ ካለ ሞዴል የሆነ ሜንስትሪም መፍጠር እንችላለን። እሱ ቁልቁለቱ መንገድ ነው። አይነተኛ ሚዲያ ማለት ነው። አይነተኛ ሚዲያ ሜንስትሪም ፕሬስ አይነተኛ ሚዲያ፣ ይቅርታ፣ ወደ አማርኛ መተርጎሙ አሻሜ ስለሆነ ነው። ብዙ ተመልካቾች ይህን ፕሮግራም የሚከታተሉ ተመልካቾች ይረዳሉ ብዬ ነው። ግን ሜንስትሪም ፕሬስ በምንልበት ጊዜ አሁን ኬንያ ለሚያውቁ ሰዎች ኔሽን የመሰለ ጋዜጣ፣ ስታንደርድ የመሰለ ጋዜጣ፣ እዚህ አሜሪካን ሀገር እና ዋሽንግተን ፖስት እና ኒውዮርክ ታይምስ የመሳሰሉ ጋዜጦች፣ እንግሊዝ ሀገር እና ፋይናንሻል ታይምስ እና ጋርደን የመሳሰሉ ጋዜጦች ማለት ነው። እና እንደዚህ አይነት ሚዲያ ማብቀል ሌሎችም እያሉ ማለት ነው። ጽንፍና ጽንፍ የሚኖሩ ጋዜጦች እንዳሉ መኖራቸው እንደጠበቀ ነው። በነገራችን ላይ በዲሞክራሲያዊ ስርዓት ጫፍና ጫፍ ጽንፍና ጽንፍ ያሉ አመለካከቶች የሚንጸባረቁባቸው ጋዜጦች ይኖራሉ፣ መኖርም አለባቸው፣ መጥፋት የለባቸው።
ግን ዶሚኔት አድርጎ በዋናነት የሚሰማው ጎላ ብሎ የሚሰማው ድምፅ የትኛው ነው የሚለው እሱ ነው ሜንስትሪሙ ማደግ ያለበት። እሱን መፍጠሩ ቁልቁለት መንገድ ነው ሲሆን ቁልቁለት መንገድ ነው። ኢትዮጵያ የሰው ሀብት ችግር የለባት፣ እኛ የጋዜጠኞች ችግር የለበት፣ የእውቀት ችግር የለበት፣ የነፃነት ችግር ያለበት ዳገቱ አሁን የምናደርገው ነው፣ ትግሉ ነው። አሁን ዳገት ላይ ነው፣ ዳገት እየወጣ ነው። ይህንን ዳገት በስኬት የምናጠናቅቅ ከሆነ እኔ እርግጠኛ ነው በዲሞክራሲም ደረጃ በፕሬስም ደረጃ ኢትዮጵያ ለአፍሪካ ብቻ ሳይሆን ለዓለም ሞዴል ትሆናለች። አሁን ደቡብ አፍሪካን ተመልከች። የደቡብ አፍሪካ ፕሬስ፣ የደቡብ አፍሪካ ዲሞክራሲ ከዛ በጣም ውጥንቅጥ ከሆነ ችግር ውስጥ ወጥተው ለአፍሪካም ለዓለም ሞዴል ነው። እኛ ዛሬም እየጠየቅን ያለ ነው በደቡብ አፍሪካ መንገድ እንሄድ እያለ ነው። እንደዛ አይነት ነገር ኢትዮጵያ ውስጥ መድገም እንችላለን። እኛ እንደውም ደቡብ አፍሪካን ተፎካካሪ እንሆናታለን። ለዲሞክራሲና ለዲሞክራሲ ሞዴል እናደርጋታለን ብዬ እነታለን በህዝቤ ላይ ስትናገር እንግዲህ ወደ ፕሪንት፣ ወደ ህትመት ሚዲያው፣ ወደ ጋዜጣው በሙሉ ንግግርህ ወደዛ ያደላ ነው። አሁን ከስድስት ዓመት ተኩል በኋላ ስትመጣ የቴክኖሎጂ ዘመን ሆኗል። ፌስቡክ፣ ዩቲዩብ፣ ከዛ ደግሞ ቴሌቪዥን፣ ሬዲዮ እያለ የህትመት ሚዲያው የመዋጥ ነገር እያሳየ ነው። እና እንዴት ነው ህትመት ሚዲያው ላይ መቆየት ነው ወደዛ ወደ ኤሌክትሮኒክ ሚዲያው የመሄድ ነው? ምንድን ነው ሀሳብህ? እና የህትመት ሚዲያ የትኛው ይበልጥብሃል ደግሞ ከህትመት ሚዲያው እና እኔ ነፍሴ ያለችው ፕሪንት ሚዲያ ላይ ነፍሴ። መጽሐፍ እወዳለሁ፣ ከተጻፈ ነገር ጋር ማንበብ እወዳለሁ፣ እኔም ስጽፍ እወዳለሁ። ግን አሁን ከእስር ቤት ከወጣ በኋላ ግን ፕሪንት ጆርናሊዝሙ ላይ መኖሬ ስለማይቀርም ከህትመት ጋዜጠኞች ላይ መኖሬ አይቀርም። ግን አሁን ያለኝ አንድ እቅድ አለኝ፣ እሱም ሳተላይት ቴሌቪዥን ለማቋቋም ነው። ይሄ ይሳካል አይሳካም በሂደት የምናየው ነገር ነው። ግን ዋናው ተግባሬ ግን ይህንን ለማሳካት መሞከር ነው፣ ያስፈልገናል። ኤሌክትሮኒክስ ሚዲያ በጣም ኢምፖርታንት ነው፣ በጣም ወሳኝ ነው። በተለይ ለዲሞክራሲያዊ ስርዓት እንድንሄድም ከሄድና ከደረስን በኋላም ደግሞ ስር መሰረት እንዲይዝ በማድረግ ውስጥ ኤሌክትሮኒክስ ሚዲያ በአጠቃላይ በተለይ ደግሞ ኤሌክትሮኒክስ ሚዲያ በተለይ ደግሞ በኢትዮጵያ ተጨባጭ ሁኔታ ወሳኝ የሆነ ሚና አለው። በነገራችን ላይ አሁን ቅድም ለነገርሽኝ ስላነሳሽው ነገር ሚዲያ አሁን ለሶስት አራት ቦታ ተከፍሏል። አንዱ ሶሻል ሚዲያ ነው። ይሄ አሁን አብዛኛው ህዝብ ቀድሞ መረጃው የሚያገኘው ከሶሻል ሚዲያ ነው። በሁለተኛ ደረጃ የሚሄደው መረጃውን ካገኘ በኋላ ለቬሪፊኬሽን የሚሄደው ለማረጋገጥ የሚሄደው ወደ ኤሌክትሮኒክስ ሚዲያ ነው። እዛ ላይ አይቆምም። እንደገና ደግሞ ሰው ወዴት ይሄዳል? ወደ ፕሪንት ሚዲያ ይሄዳል፣ ወደ ህትመት ሚዲያ ይሄዳል። እሱ ደግሞ ለአናሊሲስ ለትንታኔ ነው የሚሄደው። አየሽ፣ ሁሉም እንትን አላቸው፣ ሁሉም ሚዲያ አለ፣ ሁሉም ሚና አላቸው። ሶሻል ሚዲያ በዋናነት መረጃ ለማግኘት እዛው ኦን ዘ ስፖት መሬት ላይ ያለውን ሁኔታ ወዲያው ለማግኘት ወደዛ የሚሄደው። ግን ሁሉ ጊዜ ያን ካደረገ በኋላ እዛ ላይ አይቆምም፣ ወደ ኤሌክትሮኒክስ ሚዲያ ይሄዳልና ሶስቱም ከኤሌክትሮኒክስም ደግሞ አልፎ ወደ ሚዲያ የሚሄዱ ወደ ፕሪንት ሚዲያ የሚሄዱበት ሁኔታ አለና ሶስቱም ያስፈልገናል። ሶስቱም አይነት ሶሻል ሚዲያ የሚጫወተው ሚና አለ። ስለዚህ ከሁሉም ጋር ቆያለሁ ነው አለ። ሶሻል ሚዲያ ላይ እመጣለሁ። ፌስቡክ ላይ እስክንድር ነጋ የሚል ነገር ይመጣል። አሁን ማንም አነበበኝም አላነበበኝም እዛች ላይ ሶሻል ሚዲያ ላይ ፌስቡክ ላይ መምጣት አይቀርም። እዛች ላይ ትንሽ መውጫጭራለሁ፣ አድማጭ አገኘሁም አላገኘሁም። እንግዲህ የእስር ቤት ቆይታ ረጅም መሆኑን ቅድምም ጠቅሰናል። መቼም ደጋገምኩት፣ ምክንያቱም ረጅም ጊዜ ያሳለፍክበት ስለሆነ ነው። የእስር ቤት ጉዳይ ሲነሳ ደግሞ በጣም አብዛኛው ከመሰቃየት ጋር አሰቃቂና እንደው ተግባራት ከመፈጸም ጋር ተያይዞ ከበደል ጋር የሚነሳ ነው። አሁን ቅድምም እንዳልነው አዲስ አስተዳደር መጥቷል እና ከተስፋ ጋር ነው የማየው ያንተን ሀሳብ ያንተን አመለካከት ተስፋ እና ወደፊት ከመቀጠል ከመስራት ጋር። አንዳንዶች ደግሞ አሉ አስተያየት የሚሰጡ የለም ኢህአዴግ በኢህአዴግ ውስጥ የነበሩ ሰዎች በዚህ ተግባር ላይ የተሰማሩ ሰዎች ሊቀጡ ይገባል፣ ሊታሰሩ ይገባል፣ ኢህአዴግም እንደ ኢህአዴግ ስርዓቱ መፍረስ አለበት የሚል ሀሳብ የሚሰጡ በአንተ በኩል ምንድን ነው አስተያየትህ? እንግዲህ ዲሞክራሲያዊ ስርዓትን መገንባት የሚል ነገር አምጥተሃል። ከኢህአዴግም ከአዲሱ አስተዳደርም ጠበቀው ነገር ብለህ አስቀምጠሃል እና ምንድን ነው አስተያየትህ? እኔ መወስድሽ ሌሎች ሌት ስታርተር ሰርቫንት የሚባል ነገር አለ። አርፍደሽ ስትጀምሪ አንድ ነገር ከአንቺ በፊት የሄዱት የተሄደበት መንገድ ትቶልሽ የሄደ ተመክሮ አለ።
ይሄን ተመክሮ ምናገኘው ከዛ ከሀገራችን አይደለም ከዓለም በሌሎች ሀገሮች በየትኛው መንገድ ሄደው ነው ዲሞክራሲያዊ ስርዓት መጥንባት ይችላል የሚለውን ጥያቄ መጠየቅ አለበት አርፍደን ጀማሪዎች እንደመሆናችን መጥተን አሁን ለምሳሌ እንሳውልሽ ደቡብ አፍሪካ ነው ደቡብ አፍሪካን ተከትለው በነገራችን ላይ ብዙ ሀገሮች በዛ መንገድ ሄደዋል ግን ደቡብ አፍሪካ ላይ አተኩሬ ትንሽ ልናገር ምን እንዳደረጉ ደቡብ አፍሪካ ከኛ የባዘ በብዙ እጥፍ የባዘ ክፍፍል ነበረባት ሀገር ነበረች በብዙ እጥፍ በትንሽ አይደለም በብዙ እጥፍ በጣም አስቸጋሪ ሁኔታ ውስጥ ነበረች ሀገር ነች ለረጅም ጊዜ ቆየች ግን ነበር ከዛ አስቸጋሪ ሁኔታ ውስጥ ወጣ አሁን ቅድም እንዳልኩት ቅድም እንደጠቀስኩት ለዓለም ሞዴል ይሆን ዲሞክራሲና ዲሞክራሲያዊ ስርዓት መገንባት ይችላል ስለዚህ ከደቡብ አፍሪካ መማር አለብን ደቡብ አፍሪካ በዛ መንገድ ሄዳ ሰኬት ነገር ከገነባች እኛም በዛ መንገድ ሄደን ሰኬት የሆነ ነገር የመገንባት እድላችን ሰፊ ነው ስለዚህ ደቡብ አፍሪካ ምሳሌ በምንመለከትበት ጊዜ ምንድነው ከዛ ምንማረው አንዱ ትልቁ ነገር እነሱ ያላደረጉት ወደ መቀል አልሄዱም ወደ መቀል አልሄዱም ቁልፍ ነው ዲሞክራሲያዊ ስርዓት ለመስራት ወደ መቀል አለመግባት ቁልፍ ነው ወደ መቀል ከገባን የምንፈልገውን ኤንድ ሪዛልት ዲሞክራሲያዊ ስርዓቱን የምንመሰረትበትን መሰረት እናናቀዋለን ስለዚህ ለምንፈልገው ነገር ብለን ነው ወደ መቀል ማንሄደው ወደ አይርቅ መሄድ አለብን ከሌሎች መማርም ያለብን እና ደቡብ አፍሪካን በመናገናበት ጊዜ የሄዱበት መንገድ በጣም ግልጽ ነው አንዱ እና ትልቁ ነገር ሁሉን አቀፍ የሆነ ጉባኤ ተጠርቶ እዛ ላይ በሚደረግ በሚኖረው ሂደት ለነጻና ፍትሃዊ ምርጫ መሰረት መጣል ከዛ በኋላ ያንን የሚያጠናክረው ያን ይሄና ነጻና ጥልቅ በነጻና ፍትሃዊ ምርጫ የሚደረገውን ውጤት የሚያጠናክር ድባብ መፍጠር ያስፈልጋል ይህ ዲሞክራሲ የተጣለውን የዲሞክራሲያዊ መሰረት የሚያጠናክር ስር የሚያሰድድ ድባብ ያስፈልጋል ያ ድባብ ሊፈጠር የሚችለው በእርቅ ነው በመቀል አይደለም ወደ ኋላ በመመልከት ሳይሆን ወደፊት በመመልከት ነው ስለዚህ ምንም ደር በግል ምንም ደረሰብን ምንም እኔ እኮ 6 አመት ተኩል ያልነበርኩበት ፍጹም በቀጥታም በተዘዋዋሪም አባል ካለ ያልነበርኩበት ድርጅት ነው ተብዬ 6 አመት ተኩል ታስረዳለሁ ይሄን ወደ ኋላ መመልከት የለብኝም ለሀገር ለቆምኩበት አላማ ብዬ የቆምኩበት አላማ ሲፈጸም ማያስለፈልግ ማለት ነው እሱን አግዝፌ ማለት ነው እኔ በግል ያለኝን ስሜት ወደ ጎን አድርጌ ማለት ነው ስለዚህ ያን የምንፈልገው ነገር የቆምለት ያለው መስዋዕትነት የከፈልነት ነገር ዘላቂ ነገር ለትውልድ ትቶ ለማለፍ እርቅ ወሰንነት አለ ድባቡን ለመፍጠር ማለት ነው ዲሞክራሲ መሰረቱን ከጣለ በኋላ ስለዚህ በደል የደረሰባቸው ወይም በዚህ መንግስት በቀጥታም ይሁን በተዘዋዋሪ በደል የደረሰባቸው ሰዎች ለይቅርታ መዘጋጀት አለባቸው ይቅርታ ለማለት ነው በመንግስት ይቅርታ ብለው ለህዝቡ ምሳሌ መሆን አለባቸው ነው በመንግስት በኩልስ ምንድነው የምትጠብቀው እንዲደረግ በመንግስት በኩል ቀደም እንዳልኩሽ አሁን ከመንግስት በኩል ሁሉ አብዛኛው ያንበሳው ድርሻ እቺ ሀገር ወደ ሰላማዊ ሆነ የዲሞክራሲ ሽግግር ማስገባት አብዛኛው ድርሻ የመንግስት ነው አብዛኛው ያንበሳው ድርሻ ከመንግስት በኩል ሁሉ አቀፍ የሆነ ጉባኤ መጥራት አለበት ፓርላማው መጥራት አለበት ይሄን ሁሉ አቀፍ የሆነ ይሄ ጥሪው ሀገር ውስጥ ላሉት የፖለቲካ ድርጅቶች ብቻ አይደለም በዋናነት ይሄ ጥሪ ከሀገሮች ያሉትና በሽብርተኝነት ለተፈረጁት ድርጅቶች ናቸው እነዚህና ማናቸው እኔ ተከሰስኩበት በሐሰት የተከሰስኩበት ግንቦት ሰባት አንዱ ነው ሁለተኛው ኦነግ ኦብነግ እነዚህ ድርጅቶችና ሌሎች በዋናነት ግን ቢያንስ እነዚህ ድርጅቶች ወደ ሰላማዊ የህግና ሰላማዊና ህጋዊ መድረኩ የሚገባበት ሁኔታ መፈጠር አለበት ይሄ ደግሞ መንግስት ካልወሰደ ይሄን ኢኒሼቲቭ መንግስት ካልወሰደ አስቀድሞ ይሄን መንግስት ማነው ይሄን ኢኒሼቲቭ ካልወሰደ እነሱ መተው በዚህ ፕሮሰስ ውስጥ በዚህ ሂደት ውስጥ ሊሳተፉ የሚችሉበት ሁኔታ ያለው ስለዚህ የመጀመሪያው ተግባር የሚጠበቀው ከመንግስት ነው አንድ ከዶክተር አብይ የሚጠበቀው ይሄን ነው አሁን ለለውጥ ፈልጋለሁ ብለዋል ጥሩ ግን ለውጡን መሬት ላይ ለማዋል ወደ ሀገርቷን ወደ ሰላማዊ ሆነ የዲሞክራሲ ሽግግር ለማስገባት መውሰድ ያለባቸው ብቸኛው እርምጃ ነው ይሄንን ደግሞ ቀደም እንዳልኩት ከደቡብ አፍሪካ ተምረን ነው ከተፈተነውና ከሰራው መንገድ ተምረን ነው እኛ የቀመርነው አይደለም እኔ ቤተ ቁጭ የቀመርኩት ነገር አይደለም ከተፈተነውና ከሰራው የኢትዮጵያ ጉዳይ አንደኛው የዘር እና የጎሳ ጉዳይ አለ
የድንበር ጉዳይ አለ። ልክ ግጭቶች ሲመጡ ግጭቶች ሲቀሰቀሱ የሚወጡ የሚመጡ አፈትልከው የሚመጡ ጉዳዮች አሉ። እነዚህ ጉዳዮች በምን ይስተናገዳሉ? አሁን ላስረሳቸው የዚህ የብሔር ልዩነት የሚባለው ነገር በነገራችን ላይ አምባገነን የብሔር ችግር የት ነው ያለው ያልሽ እንደሆነ ዓለም ላይ የብሔር ግጭቶች፣ የብሔር መጠራጠር፣ የብሔር መለያየት፣ መራራቅ የት ሀገር ነው ያሉት ብለሽ የመረመርሽ እንደሆነ አምባገነንነት ባለባቸው ሀገሮች ውስጥ ብቻ ነው። አሁን ደቡብ አፍሪካ እንደምሳሌ ልውሰድልሽ። አፓርታይድ በነበረበት ጊዜ በነጮች እና በጥቁሮች መካከል ብቻ አልነበረም ልዩነቱ። ዙሉና ኮሻ ጆሃንስበርግ ላይ ጠዋትና ማታ ተጋደለ፣ ተጨፋጨፈ፣ ተጣላ እየተባለ ዜና መስማት የተለመደ የዓለም የለመደው ዜና ነበረ። ዲሞክራሲ በገነቡ ማግስት ግን በዙሉና በኮሻ መካከል ያለ ልዩነት መክኗል፣ ጠፍቷል። በነጭና በጥቁር መካከል ያለው ልዩነት እንደዛ። ከደቡብ አፍሪካ ወጣ ብለን ሌሎችንም የአፍሪካ ሀገሮች ስንመለከት እንደዛ ነው። አሁን ጎረቤት ሀገር ኬንያን ማንሳት እንችላለን። በካልንጅና በኩኩዮ መካከል አምባገነናዊ ስርዓት በነበረበት ጊዜ በካልንጅና በኩኩዮ ጎሳዎች መካከል እንደዚሁ ግጭት መጠራጠር ነበረ። ወደ ዲሞክራሲያዊ ስርዓት እየገባች ስትሄድ ኬንያ ግን ይሄ ችግር መክሏል። ሌሎች አፍሪካ ሀገሮችን ተመሳሳይ ነገር ማንሳት እንችላለን። የብሔር ችግር የአምባገነን ስርዓቶች ውጤት ነው። ከስር መሰረቱ ልናደርቀው የምንችለው ፍቅር በማስተማር ብቻ አይደለም። እሱ ማስተማር አለብን፣ ፍቅር ወንድማማችነትን ማስተማር አለብን። ዋናው ግን ከስር መሰረቱ የምናደርቀው ግን ዲሞክራሲያዊ ስርዓት በመገንባት ዲሞክራሲያዊ ድባብ ዳር ይገፋዋል። ላያጠፋው ይችላል፣ ግን ይሄ ጽንፈኛ የሆኑ ድምፆችን ወደ ዳር ይገፋቸዋል፣ ትርጉም የሌለ ያደርጋቸዋል። ስለዚህ ይሄ አሁን የብሔር ግጭቶችን እንደተለየ የኢትዮጵያ ችግር አድርገን መመልከት የለብን። በእኛ ላይ የተጋረጠ ልዩ ችግር አይደለም። አምባገነንነት ባለባቸው ሀገሮች ሁሉ ያለን አምባገነኖች የሚጠቀሙበት በዚህ ይጠቀሙ ነው ስልጣን ላይ የሚቆዩት። አምባገነናዊ ስርዓትን ስናስወግድ ይህንን ጉዳይ ከስር መሰረቱ እናደርቀዋለን፣ ወይም ወደ ዳር ገፍተን ትርጉም የለሽ እናደርገዋለን። የጥቂቶች ሙጥኝ ብሎ የያዙት ነገር እናደርጓለን ብዬ አምናለሁ። መፍትሄ የኢትዮጵያ ችግር መፍትሄ አለ። መፍትሄው ዲሞክራሲ ነው እያልከም። መፍትሄው ዲሞክራሲ ነው። መፍትሄው በደቡብ አፍሪካ መንገድ መሄድ ነው። መፍትሄ እንደ ህንድ መሆን ነው። እንግዲህ ጋዜጠኛ እስክንድር ነጋ 6 ዓለም አቀፍ ሽልማቶችን ተቀብለሃል በዚህ በጋዜጠኝነት ሙያ ውስጥ። በጣም እናመሰግናለን የአሜሪካ ድምፅ ስቱዲዮ መጥተህ ማብራሪያ ስለሰጠህን። እንግዲህ ደግሞ እንዳልከው የሳተላይት ቴሌቪዥኑን ከጀመርክ በኋላ ምናልባት ስለሱ ደግሞ መተን ተገኝተን እንጠይቅ ይሆናል። ለአሁኑ ግን አሜሪካ ድምፅ ስቱዲዮ መጥተህ ለሰጠህን ማብራሪያና ቃለ ምልልስ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። በትዕግስት ስላዳመጥሽኝ በጣም አመሰግናለሁ። እናመሰግናለን።